የታፈነ ጩኸት ደራሲ ተስፋዬ አለና አባተ የታፈነ ጩኸት ደብዛዛ ምሽት ያውም በብርድና ካፊያ ይጨፈገገ ብዙም እንቅስቃሴ ጎልቶ የማይታይበት ጽልመት በርግጥ ሰዓቱ እጅግም የገፋ አልነበረም። ከምሽቱ 2 ሰዓት ተኩል አካባቢ ሆኗል። የወትሮው ግርግርና ሁካታ ግን ለዛሬ በአዋጅ የተከለከለ ይመስል አካባቢው ጸጥ ረጭ ብሏል። መንደሩ የሚታወቅበትን ረብሻ በአንድ በማይታወቅ መንደር ተሰርቋል። በቅባት የከተማ ከሚገኙት እድሜ ጠገብ መንደሮች አንዷ ኤኔላ ናት። በኤኔላ መንደር አንድም አጥር ያለው ቤት አይገኝም። በርካታ ቤቶች ጎን ለጎን ተያይዘው ነው የተሰሩት። ተያይዘው መሰራታቸው ተያይዘው እንዲወድቁ ምክንያት የሆነ ይመስል አብዛኞቹ ቤቶች ከሰዎቹ ይልቅ ጎንበስ ብለው ለሰላምታ ያቀረቀሩ ይመስላሉ። ሁሉም ቤቶች በእንጨትና አፈር ፍቅር ቤት ተብለው ለመቆም የበቁ ናቸው። የኤኔላ መንደር ነዋሪዎች በብዙዎች ዘንድ ግልጽ ናቸው ይባላል። ለእኔ ግን ግልጽነታቸው ጎልቶ አልታየኝም። ጸያፍ ከምግባር ያፈነገጡ ቃላትን ሲወረውሩ፣ ሲደባደቡ፣ ወጣቶቹ አዛውንት እናትና አባቶቻቸውን ሲነጥቁ ሲመነትፉና በአካል ጉዳተኞች ተፈጥሯዊ አካላዊ ችግሮች ሲያላግጡ እንጂ አንድም በጎ ነገር ሲያከናውኑ አይቼ አላውቅምና በጎነታቸውን እጠራጠራለሁ። ምናልባት ግን ግልጽ መባል ካለባቸው በሜዳ ላይ ጠጪነታቸው፣ ቃሚነታቸውና የትንባሆ ጠንቅነታቸው ብቻ ከሆነ እስማማለሁ። መንደርተኞቹ ከተሜውና ገጠሬውን በጋራ ለሚያገናኘው ገበያ ቅርብ ናቸው። በዚህም ምክንያት በተለይ በሳምንት 3 ቀናት ማክሰኞ፣ ሐሙስና ቅዳሜ በየግቢው ከተጣሉት የሸራና የላስቲክ ዳሶች ውስጥ ጠላ፣ ጠጅና አረቄ አይጠፋም። በተለይ አረቄ በልዩ ስሙ እየተጠራ በጠጪዎች እየተንቆለጳጰሰ በመንደሪቱ የነገሰ መጠጥ ነው። የአንበሳ ወተት ይሉታል። የገበያ ግርግሩ ለየት ይላል። ጠጪዎች ጉሮሯቸውን ለማርጠብ፣ ሻጮችም የዕለት ዳቦ መሸመቻቸውን ለማግኘት ይዋከባሉ። በመንደሪቱ በሳምንት ቢያንስ በአማካይ 5 ሰዎች በተለያዩ ምክንያቶች ሲሞቱ 13 አካባቢ በእልልታ ይወለዳሉ። የሚወለዱት ደግሞ ብዙዎቹ ከእናት ብቻ ነው። ቅድስት ወጣት ናት። ወጣትነቷ ግን በሥራ ብዛት ዝጎ በኑሮ ውጣ ውረድ ኮስምኖ ገና በ19ኛው የመከራ ዕድሜዋ ያልደላት ሚጢጢዬ እናት አስመስሏታል። የእናቷን ድባሽ ቀሚሶች አጣጥባ እየለበሰች እየኖረች ነው። ቆንጆም ናት። ቁንጅናዋ ግን ለሁሉም ሰው ግልጽ አይደለም። የጠየቀችውን እየከፈለ ሙት ስሜቷን ለሚገዛና በድን ስጋዋን ታቅፎ ለሚያድረው ወንደኛ አዳሪ እንጂ ውበቷ ለሌላ ለማንም አይታይም። ቅድስት ብዙ ጊዜ ራሷን ከነገሮች ጋር ማዛመድ ይቀናታል። ለምሳሌ እሷነቷን ከስጋ ሻጭ ጋር ታዛምድና እሱ ሙት ስጋ፣ እኔ ደግሞ ሙት ስሜት ሻጭ ትላለች። ዛሬ ግን ለመሆኑ እኔና ውሻ በምን እንለያያለን ስትል ራሷን ጠየቀች። ምን ታድርግ፣ አባቷን አታውቅም። እስካሁን የምታውቀው ነገር ቢኖር የእናቷ አባት የእሷም አባት መሆናቸው ነው። የወለዷትም ያሳደጓትም እናቷ ወይዘሮ ዘርቱን አየለ ነበሩ። ጠላና አረቄ ሸጠው አሳደጓት። ከእጅ ወደ አፍ የሆነውን ኑሯቸውን ለመደጎም እሳቸውም እንደ ልጃቸው ብር ለከፈላቸው ሁሉ በተሸናፊነት የሚተኙ ሴት ነበሩ። ፍጻሜያቸው ያማረ አልነበረምና ለበርካታ ጊዜያት ማቀው
ልጃቸው ገና የአስራ ስድስት ዓመት ኮረዳ ሳለች ምድርን ተሰናበቱ። ልጅት ዮሲብ ሃሁዋን የጀመረችው ዛሬ አይደለም። የእናቷ የአረቄና አልጋ ደንበኛ የነበረው አናጢው በቀለ ጅቡ እነ የአባትሽን ካለበት ወስጄ ላስተዋውቅሽ ብሎ ነው እቤቱ ወስዶ የደፈራት። በቃ ያኔ ነው ከእናቷ ውጪ ከሌላ ሰው ጋር ለመጀመሪያ ጊዜ የተኛችው። የተኛችው ደግሞ ያለ ፍቃዷ። የበቀለ ጅቦ ሚስት ያላደጉ ልጆቿን የፈለፈለችበትም የተገነዘችበትም አልጋ ላይ ቀፈፋት። ስለ መደፈሯ ለማንም አልተናገረችም። ዝምታን መርጣ፣ ብቸኝነትን ወዳ፣ ሁሌም ዝም ዝም ብቻ ነው ሥራዋ። ስትደፈር ገና 14 ዓመቷ ነበር። እንደ ሞላለት ልጅ የዕድሜዋን ልኬት አስልታ እጆቿን ሰብስባ ሻማ ለኩሳ ኬክ ቆርሳና የተለየ ስጦታዎችን ተቀብላ መልካም ልደት ላንቺ አስብላ አዘምራ አስጨብጭባ ልደቷን ባታከብረውም ዕድሜዋ 14 ለመድረሱ ግን እርግጠኛ ነበረች። የአምስተኛ ክፍል ቀለማይ ገቢርሽ ተማሪ ጭምር። በቀለ ጅቡ ልጅነቷን ተጠቅሞ እያታለለም እያስፈራራም በተደጋጋሚ ደፍሯታል። በተለይ ድርጊቱን ለማንም ከተናገረች የእናቷን ክብር እንደምታጎድፍ እንደምታዋርዳቸውና እርሳቸውም ራሳቸውን ሊያጠፉ እንደሚችሉ እየነገረ አስፈራርቷታል። የእሱና የእሷ ብቻ የሆነውን ምስጢር ሌሎች ከሰሙት ምስማር በሚቀጠቅጥበት መዶሻ መሃል አናቷን ተርክኮ በመጋዙ እንደሚቦጫጭቃት ገልጾላታል። ዋስትና የሌላት መከታ አልባ ናትና ፈራች። ለእሷም ለእናቷም ደህንነት ስትል መደፈሯን በሚስጥር ያዘችው። ከእሷ ጋር ያለ ፍላጎቷ አስገድዷት የተኛው ሰውዬ ባሰኘው ቀን ከእናቷም ጋር እየከፈለ ያድራል። በቃ ከዚያን ጊዜ በኋላ በቀለ ጅቦ ለእሷ የሚታያት እንደ አንድ ዱርዬ አባት፣ ያውም ሥጋ የለበሰ ሰይጣን እንጂ እንደ አዳም ፍጥረት አይደለም። በተለይ የአንድ ሰሞን ተደጋጋሚ ተግባራቱን ስታስታውስ እምባ እምባ ይላታል። በደፈራት በዘጠነኛ ወር እናትየው ወደ መቃብር ተሸኙ። እግራቸውን ጠብቆ ቤታቸው ገብቶ ከሌሎች ሁለት ግብረ አበሮቹ ጋር በጩቤ አስፈራርቶ ደፍሮ ያስደፈረበትን አጋጣሚ መቼም አትረሳውም። እርግጥ ነው በትምህርት ቤት ጓደኛዋ ተጎትጉታ ለፖሊስ ብታመለክትም በወቅቱ ፖሊሶቹ እሷን በተረብ ከማሸማቀቅ ያለፈ ጠቃሚ ነገር አላደረጉላትም። የአይን ምስክር አምጪ አሏት። ፖሊስ ተብዬዎቹ ሲጠቋቆሙባት ጠላቻቸው። ከስጋዋ በላይ ክብሯን በመደፈሩ ተንገበገበች። ሕግ የለም እስከ ማለት ደርሳ የሕግ ሰዎች ነን የሚሉትን ሁሉ ጠላች። ይህ ተስፋ ስላስቆረጣት ይመስላል በተደጋጋሚ ለሚደርስባት ጥቃት ከእንባዋ ውጪ ዝምታን የመረጠችው። እናቷ ከሞቱባት በኋላም ምንም ረዳት አልነበራትም። የባሰ ብቸኝነት፣ ያልተገባ ባይተዋርነት ውስጥ ተዘፈቀች። ሲገባ ሲወጣ የሚጫወትባት በቀለ ጅቦ ነው። አንዳንዴ ሳንቲም ይሰጣታል፣ ሌላ ጊዜ ደግሞ ከሰጣት እጥፍ ይነጥቃታል። ዕድሜው 47 ቢሆንም ምግባሩ ግን የግንፍል ጎረምሳ ነው። ያውም ቅንዝረኛ ደደብ ጎረምሳ አይነት፣ ያውም የገለማ አመል ተሸክሞ የሚዞር ሥርዓተ ቢስ በወልጋዳ አስተዳደግ የታነጸ ጎረምሳ። ቅድስት አማራጭ አጣች። በቀለን ከቤቷ የሚያስቀርላት ሰው ፈለገች። ለዚህ ደግሞ ከማሙሽ ጡንች የበለጠ የምትመርጠው አጣች። ማሙሽ ጡንች ጉልቤና ተደባዳቢ በመንደሩ የታወቀ አረመኔ ነው። ቅድስትን ግን ለምን እንደሚያዝንላት ባይታወቅም ነክቷት አያውቅም። አንዳንዶች ደግሞ ልጁ ስለሆነች ነው የሚራራላት እያሉ ያሙታል።
ማሙሽ ጡንች እየሰፈሩን ሴቶች ከሞላ ጎደል እንደ ጸበል ቀማምሷቸዋል እየተባለም እየፈጸመው ነውር እንደ ጀብድ ይወራለታል። ደንደን ያለ ጎልማሳ ነው። የጡንቻው መፈርጠም ነው በስሙ ላይ ቅጥያን ያሸለመው። ያረቄ ደንበኛዋ በመሆኑ ልታጠምደው መረቧን ዘረጋች። ተሳካላትም። አብረው መዋል ማደርም ጀመሩ። ይህን የተረዳው በቀለ ጅቦ ከዚያች ቤትርም ብሎ ቀረ። በዚህ ሁኔታ ሳሉ ነበር ማሙሽ ጡንች በሰው እጅ የመገደሉ ወሬ የተሰማው። ማሙሽ ጡንች በስለት 8 ቦታዎች ላይ ተወቅቶና ትልቅ ድንጋይ ጭንቅላቱ ላይ ተጭኖበት አስክሬኑ ወድቆ ተገኘ። መሪር ሐዘን ውስጧ ነገሰ። ሌላ ተስፋ መቁረጥ አንጀቷን አደበነው። ጅቡን በቀለ ጅቦን ፈራችው። በማሙሽ ግድያም በልቧ ጠረጠረችው። ከዚህ በኋላ ከመጠጥ ደንበኞቿ ይልቅ ለአልጋ የሚከፍሏት ይበዙ ጀመር። በተወለደችበት የሽቦ አልጋ ላይ ባዕድ ወንድ ታቅፋበት ማደሯም ሌላ ህመም ሆነባት። ያ መከረኛ አልጋ እሷ እስከምታውቀው ድረስ ብዙ መከራዎችን አይቷል። እናትና ልጅን ከበርካታ ወሲብ ሸማች ወንዶች ጋር አጣምሮ ለዘመናት ምስጢር ሲያዳምጥ የቆየ አልጋ ነው። የሚናገርበት አንደበት አጥቶ እንጂ ማን ምን እንደሆነ ማን አልጋ ላይ እንደሚያብድ ቢነግራት ደስተኛ ነበር። በኤኔላ መንደር ስለ ኮንዶም ማውራት ነውር ነው። ኮንዶም የባለጌዎች መባለጊያ እንደሆነ ብቻ ይታመናል። ዘር እንዴት በላስቲክ ይቋጠራል የሚሉት ብዙ ናቸው። ለመንደሯ ሴቶች አስፈሪው ነገር ከሞት ይልቅ ረሃብ ነው። ሆድ ጊዜ አይሰጥም፣ ረሃብ አይታገስም ይሉት የጋርዮሽ ብሂል አላቸው። ቅድስትም አንዷ የአባባሉ ደጋፊ ናት። ምክንያቱም ኮንዶም ምንትሴ ቅብር ጥሴ ካለች ምኗን ልትበላ? የኑሮ ጥያቄው ብዙ ነው። የግንቦቱ ወር ኃይለኛ ሙቀት ጀምሯል። በተለይ ዝናብና ፀሐይ እየተፈራረቁ የኤኔላን መንደር ጠረን ቀይረውታል። ቅድስት ደግሞ ጉንፋን ቢጤ የመተንፈሻ አካል ሰሞነኛ ችግር ገጥሟት ትስላለች። መሳል ማስነጠስ ከጀመረች 2 ሳምንት አልፏታል። አማራጭ ያጣችለት ጽንስ ከሆዷ ላለመውጣት በእምቢ አልወለድም ስሜት በቄብ ማኅፀኗ ስር የተሸጎጠው የምግብ ከረጢቷ ባዶ ነው። ረሃብ ከግራ ወደ ቀኝ እያወዛወዘ ያንገላታታል። ሕመሟ ትንፋሿን እስክትጨርስ እንድትስል ያስገድዳታል። ቅድስት ለእርግዝና ክትትል በሄደችበት የመንግሥት ሆስፒታል በፈቃደኝነት የደም ምርመራ እንድታደርግ ፍቃዷን ተጠየቀች። ግራ ገባት። እስከ ዛሬ የዕለት ጉርሷን እንጂ ኤችአይቪ ኤድስን አስባ አታውቅም። ሆዷን ለሞላላት ሁሉ ፈቃዱን ስትፈጽም ኖራለች። ሕያው ስሜት ባይኖራትም ሙት ስሜቷን ለብዙ የሰዓት ራቶች ቸራለች። ከማንም ጋር ፈቅዳ የፈጸመችው የግብረ ሥጋ ግንኙነት የለም። ከማሙሽ ጡንች ጋር እንኳን ለደህንነቷ ጠባቂ እንዲሆናት እንጂ መተኛት አምሯት ተኝታለት አታውቅም። እንዲሁ ብቻ ታስመስል ነበር። ከበቀለ ጅቦ ጀምሮ አብሯት የተኙትን ወንዶች ለመቁጠር ሞከረች። ስፍር ቁጥር የላቸውምና ተወቻቸው። ብቻ ከ100 በላይ እንደሚሆኑ ገመተች። ቁጥር የተሳሳተች መሰላትና ግምቷን ወደ 300 ምናምን ከፍ አደረገችው። በተለይ ባለትዳሮቹ ወንዶች አሳዘኗት። ታማኝ ሚስትና የዋህ ፍሬዎች ሲጠፉ፣ ያልበደላቸው ሲቀጡ፣ ቤተሰብ ሲበታተን፣ ልጆቻቸው የእሷ ዕጣ ተጋሪ ሲሆኑ ታዩዋት። ባል ለሚስት፣ ሚስት ለውሽማ የጥፋት ችቦ እየተለኳኮሱ ሲቀባበሉ በዓይነ ሕሊናዋ ቃኘች። ከገባችበት የሰመመን ዓለም ስትባንን ከጤና ባለሙያው ጋር ከተመካከሩ በኋላ
ፈቅዳ ደሟን አስቀዳች። አሳዛኝ ፍጻሜ። ከመቼ ጀምሮ ምንም አታውቅም። እንኳንስ እሷና ቫይረሱ በደምሽ አለ ያሏት ሐኪሞችም ጊዜውን አያውቁትም። እንዲሁ አለብሽ አለብህ ብቻ። ላብ በሰውነቷ ግጥም አለ። እናቷ ታወሷት። በተለይም በሕይወታቸው ፍጻሜ ሳምንታት ውስጥ በእንባ ጎርፍ እየታጠቡ ልጄ ሆይ በዚህ እሳት ዘመን እንደ እኔ ደረቅ ጭድ ከመሆን እመብርሃን ትጠብቅሽ ያሏትን አስታወሰች። የሞታቸው መንስኤ ምን ይሆን? እሳቸውና ሐኪሞቻቸው ብቻ የያዙት ምስጢር እንደ ታፈነ ተቀበረ። ቅድስት ሐኪሟን አየቻት። ዓይን ላይን ሲጋጩ አፈረች። በውስጧም ሴሰኛ የትም ስትጀርር ይከርመሽ መተሽ ነው እንዴ እንደ ጨዋ ሴት ዓይኖችሽ እምባ የሚያቀሩት ስትላት ተሰማት። ሆዴ ነው በሽታዬ፣ ድህነቴ ነው ሕመሜ፣ እነሆ ጩኸቴን ማን ይስማኝ እያለች እየጩኸች በሩን በርግዳ እየበረረች ወጣች። ሐኪሟም ስሟን እየጠራች እጇ ላይ ያጠለቀችውን ጓንት ሳታወልቅ ደርሳ ልትረዳት ተከተለቻት።